እንዴት ናችሁ? የኢትዮጵያ ዓለም ብርሃን ቤተሰቦችና የጽዋ ማህበርተኞች በተቀላይ ከዚህ በፊት አመጣላችኋለሁ ብዬ ባልኩት መሰረት የጥንቱ ወይ ደግሞ የገጠራሙ ኢትዮጵያ ክልል የጽዋ ስርዓት ነው። ቀድመ ሰቦር ማሳይቻችኋለሁ። አሁን ይሄ ቤተክርስቲያኑ ጋር ወርዷል ጽዋው ሊቀመስ ማለት ነው። ለዛንም ላይቼ ያነሳሁት እንደምትመለከቱት ሰው አቅም ያለው ሰው የጽዋ መዋጮ የሚያደርገው ያው ስለፈቀረና ጽዋው ለሚደገስበት አቅም ለሌለው ሰው ለሚደገስበት ነው የሚደረገው። ይሄው የምታዩት እዚህ ያው እንደተከታተሉት በሉል እግዚአብሔር ስም አሳስባለሁ። Thank you.
አባታችን ቆማውል ያስተምሩና አይገደልም ባረክ ባረክ ሁላችሁ ታደሰም ታድሩ ነው እኛም ታድሩ እና ሰንግሽ እተንሽ እንደ ቢቆሙም እኛ ቢያርፉም ይደስ ፍቅራላችሁ ያባታችንን ትንሽ አድምጣቸው አጨረ አጨረ እስከዛን ተናጨረስ ቻንሳ ደርሷል ደርሷል ታድክ ማደል ወጭ ማለት ነው ታም የተመረቀን ምን ይመርቁታል? የተማረን ምን ያስተምሩታል? በጎ ስራ ሰርቶ የሚያሳይን ምን ይመክሩታል? የሚባል ነገር አለ። እንግዲህ እነዚህ ወንድሞች አባቶችም አሉ ወንድሞችም አሉ ሲመጡ ሁላችሁ ማታቻቻል ወጣቶች ነበሩ አሁን ያሉት አረጋው ያላችሁ ዞሮ ዞሮ አሁን ነው ስለመንከር ወይ ደግሞ እናንተ ማህበሩን እንትን ለማለት ሳይሆን እዚህ ውስጥ የሚመረቅም የለም የሚመከርም የለም። ምርቃቱ እኛ ባንልም የተያዘው ራሱ ባለቤቱ ስለሆነ ለበረከት ለበረከት ነው የሚሰጠው ከሱ በላይም ዳኛ የለም ምርቃትም እሱ ይላል እንጂ እኛ አንልም። ሰላም ምክርም ደግሞ ላልገባ ሰው ይመከራል እንጂ ለማይሰራ ሰው ሰምቶ ስራ ላይ ለማይውል ሰው ለማይውል ሰው ይነገራል እንጂ ለእንደዚህ አይነት ነገር ግን ምንድነው ባልተው ጣጥቶ ዝም ብሎ መሄዱ ነው ስለሆነ እግዚአብሔር ይስጥልን ትልቅ በረከት ስለሆነ የሚሰሩት ስራ እዚያ አንጾኪያ ብቻ ሳይሆን ተክላላ በአከባቢው ባለው ሀገሮች ከአከባቢው ውጪ ሌላም ቦታ እንዲህ አይነት የሚሰራው ሰው እግዚአብሔር ይስጥልን ብሎ ማለቱ ምንድነው የሚሆነው በበረከት ላይ በረከት መጨመር ነው የሚሆነው። ከኛ ይልቅ ባለቤቱን የሚያውቀው የነሱን ስራ ምን እንደሚያስቡ ምን ያህል እንደሚያስቡ ምን ያህል እንደሚያወጡ ምን ያህል እንደሚጨነቁ ከመቼ አንስተው ይሄንን ለመስራት ትጋት እንዳላቸው እሱ ያውቃል። ግን ሰው ደግሞ ደስ ብሎት እነሱን አመሰገነ ማለት ምስክር መሆን ነውና ሰው ተደሰተ ማለት ፈጣሪ ተደሰተ ማለት ነውና እንዲሁኛ ለእንትን ያህል ማለት ነው ለመጨመር ያህል እንጂ ምንም የሚጨምረው ነገር የለም። እና ምን ይላል ቅዱስ ጳውሎስ በሮሜ መልእክት 12 አካባቢ የሚሰጥም በልግስና ይስጥ ደስ ያለ ይስጥ የሚመጽውትም በደስታ ይመጽውት የሚል ቃል አለ። መስጠት እየተጨነቁ ከሆነ ይጎዳል። መስጠት እየተደስተው ከሆነ በረከትን እየጨመረ ነው የሚሄደው። ስላወቁት ነው ገዘባቸው ተርፋል ነው እንደዚህ በየሀገሩም የሚነዘው። ግን ህንፃን ከማነት መኪናን ከመግዛት ሌላ ሌላ ነገር አድራይቶ ጠፍቶ ለሚቀር ነገር ከመትጋት በላይ ህንፃን አንያል ወደ ላይ የሚያወጣ የማይታይ ሰረገላና ሰረገላ መኪናን አስቀምጠን ህይወታችን ቢያልፍ ይሻላል ብለው
በመከክርህና አድርጎት እንደምታጥመን እንግዲህ ስለናሰው ስለነሱን ያልነራችሁ እንዴት አድርጎ እንደሚያከብሩት በአሏን ከባአሏ ወጥቶ ማግስቱን ቀጥሎም ቀጥሎ እስከ ልጇ በአል ድረስ እየደረስን ዛሬ ተሰብስበናል ማለት ነው። እና የትም ቦታ ከለት አልፎ ከዋዜማ አልፎ ድግስ የሚታወቅ ነገር የለም። ምናልባት ምናልባት ትረፍራፊ ነገር አዎ በማግስቱ ሊገኝ ይችላል። ይሄ ግን ሁሌ እንደ አዲስ ሆኖ እንዲመሆኑ ምን ስላረጉ ነው አስበውበት ምን ያህል ገንዘብ ነው የሚወጡት ስለበሬ መግዣ እናንተ ናቸው የምታውቁት። በሬውን ተውት፣ ሌላውን ሳብሮ የሚዘጋጁ ነገሮች እና እንዳለ ይሁንና ስለወጪው ግን የሚያሰቡት ምንድን ነው? ይሄ ሁሉ ምንም እኛ እናውጣ እንጂ ምንም የጉደል